ሰላም እንዴት ናችሁ? ዛሬ የምናየው ስታቲክ ሜተድስ ኤንድ ስታቲክ ቫሪያብልስ ኢን ጃቫ ዊዝ ኢትስ ፕራክቲካል ኢምፕሊመንቴሽን ነው። በዚህ ቱቶሪያል ላይ ዲል የምናደርጋቸው አውትላይኖች ዋት ኢዝ ዘ ዩዝ ኦፍ ስታቲክ ኪወርድ ኢን ጃቫ፣ ዋት ኢዝ ስታቲክ ቫሪያብል፣ ሃው ቱ ዲክለር፣ ሃው ቱ ኢኒሻላይዝ ኤንድ ሃው ቱ አክሰስ ስታቲክ ቫሪያብል ኢን ጃቫ፣ ዋት ኢዝ ዘ ዲፈረንስ ቢትዊን ስታቲክ ቫሪያብል ኤንድ ኢንስታንስ ቫሪያብል፣ ዋት ኢዝ ስታቲክ ሜተድ ኤንድ ፕራክቲካል ኢምፕሊመንቴሽን ኦን ስታቲክ ቫሪያብል ኤንድ ስታቲክ ሜተድስ ኢን ጃቫ የሚለውን በመጨረሻ ላይ የምናይ ይሆናል። ስታቲክ ቫሪያብል ምንድን ነው? ኢፍ ዩ ዲክለር ኤኒ ቫሪያብል አስ ስታቲክ ኢት ኢዝ ኖውን አስ ስታቲክ ቫሪያብል። ስታቲክ የምትባለው ኪወርድ ከቫሪያብሎች ጋር አታች ልትደረግ ትችላለች፣ ከሜተድ ጋር አታች ሊደረግ ይችላል። ስለዚህ ይሄ ስታቲክ የሚባለው በጃቫ ላይ ያለች ኪወርድ ቫሪያብሉ ጋር አድ ስትደረግ፣ ከሜተዱ ጋር አትሰደ ትደረግ እና ኔስትድ ክላሱ ላይ አድ ሲደረግ ምን አይነት ትርጉም ይሰጣል የሚለውን ነው የምናየው። ስለዚህ ስታቲክ ቫሪያብል ኢፍ ዩ ዲክለርድ ኤኒ ቫሪያብል አስ ስታቲክ ኢት ኢዝ ኖውን አስ ስታቲክ ቫሪያብል። ስታቲክ ቫሪያብልስ ዲፋይንድ አስ ኤ ክላስ ሜምበር ካን ቢ አክሰስድ ዊዛውት ኤኒ ኦብጀክት ኦፍ ዛት ክላስ። እንግዲህ ዳታ ሜምበር እና ዳታ ሜምበር ማለት ዳታ ሜምበር አትሪቢዩት ወይም ደግሞ ቫሪያብል ነው። ሜተድ የሚባሉት ሜምበርስ ኦፍ ዘ ክላስ አክሰስ የሚደረገው ሁሌም አን ኢንስታንስ ኦፍ ዘ ክላስ ኦብጀክት ክሬት በማድረግ ነው። ስለዚህ ኦብጀክት ክሬት ሳናደርግ ቫሪያብሎችን አክሰስ ማድረግ ብንፈልግ ቫሪያብሎችን ምን ብለን ዲክለር ማድረግ አለብን? ስታቲክ ቫሪያብል ብለን ዲክለር ማድረግ አለብን። ስታቲክ የምናደርጋቸው ቫሪያብሎች ምን አይነት ቫሪያብሎችን ነው? ኤኒ ታይፕ ኦፍ ቫሪያብሎችን ኢንስታንስ ቫሪያብሎች ናቸው። እንግዲህ አዘር ወርድስ እነዚህን ኢንስታንስ ቫሪያብሎችን ሁሎችንም ስታቲክ ማድረግ እንችላለን ወይ? ሶ ሞር የምናደርገው ምኖችን ነው? ኮመን ፕሮፐርቲስ ኦፍ ኦል ኦብጀክትስ፣ ለሁሉም ኦብጀክቶች ኮመን የሚያደርጋቸውን ፕሮፐርቲ መርጠን ነው ስታቲክ የምናደርገው። ለምሳሌ የአንድ የኮምፒውተር ሳይንስ ተማሪዎች ዲፓርትመንታቸው ኮምፒውተር ሳይንስ ነው። ስለዚህ መቶ ተማሪዎች ቢሆኑ እነዚህ መቶ ተማሪዎችን ስመዘግብ የመቶዎችን ተማሪዎች ሁሉ ሰፓሬትሊ ዲፓርትመንት ሲስሲስሲስ እያልኩ መቶ ጊዜ እየደጋገሙ መመዝገብ የለብኝም። ስለዚህ ምን አረጋለሁ? ዋንስ ስታቲክ ቫሪያብል ዲክለር በማድረግ የተማሪዎችን ኮመን የሚያደርጋቸውን ፕሮፐርቲ ምን አደርጋለሁ? ስታቲክ አደርገዋለሁ። ለምሳሌ ዲፓርትመንት። ስለዚህ ዲፓርትመንት ኢዝ ኢኳልስ ቱ ስታቲክ ቫሪያብል እዛ ዲፓርትመንት ሲስ ካልኩ ለመቶዎችም ኮመን በፕሮፐርቲ ሃንድል ያደርግልኛል። ኤግዛምፕል ካምፓኒ ኔም፣ ኤምፕሎይ፣ ኮሌጅ ኔም ኦፍ ስቱደንት። ስለዚህ የተማሪው ኮሌጅ ዩኒቨርሲቲ፣ ለምሳሌ አሁን አዲስ አበባ ዩኒቨርሲቲ ከሆነ አዲስ አበባ ዩኒቨርሲቲ የሚማር ተማሪ ካለው ሁሉም የአዲስ አበባ ዩኒቨርሲቲ ተማሪ ነው። ስለዚህ የምትማርበት ዩኒቨርሲቲ ብዬ አልጠይቅም። 1 ሚሊዮን ተማሪ ወይም ደግሞ 100 ሺህ ተማሪዎች ቢኖሩ የመቶ ሺውንም ተማሪ አዲስ አበባ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ እያልኩ አልመዘግብም ማለት ነው። ስለዚህ ምን ማድረግ አለብን? ኮመን የሚያደርጋቸውን ፕሮፐርቲ መርጠን ነው አትሪቢዩቷን ስታቲክ የምናደርገው። ኤግዛምፕል ፐብሊክ ክላስ ሜተድ ስታቲክ ሜተድ የሚል ነው። ሜተድንም አንድ ላይ ኢምፕሊመንት ስለምናደርግ እዚህ ጋር ክላስ ክሬት አድርገናል። ክላሳችን ኔም ስታቲክ ሜተድ ነው። እዛ ከርሊ ብራስ ኦፕን አድርገናል። ሁሌም ቀጥሎ የሚመጣው ደግሞ ምንድን ነው? ዳታ ሜምበር ወይም ደግሞ አትሪቢዩት ኦፍ ክላስ ነው። የክላሶች አትሪቢዩት ነው የሚመጣው። ስለዚህ ስትሪንግ ኔም፣ ኔምን አሁን ኢንስታንሽት አድርጌዋለሁ ወይም ደግሞ ቫሊዩ አሳይን አድርጌዋለሁ አበበ ብያለሁ። እዚህ ጋር ደግሞ ኢንት ኤጅ ኢዝ ኢኳልስ ቱ 21። ሌላ ሶስተኛ እዚህ ጋር ስትሪንግ ዲፓርትመንት ኮምፒውተር ሳይንስ። አሁን ከነዚህ ሶስት ቫሪያብሎች 20 ተማሪዎችን አንድ ዲፓርትመንት ላይ ኮምፒውተር ሳይንስ የሚባል ዲፓርትመንት ላይ ዩ ኮመን የሚያደርጋቸው ምንድን ነው? ኮምፒውተር ሳይንስ ነው። አይዲ ኤጅ ለምሳሌ አንዱ 21 ቢሆን አንዱ 24 አንዱ 25 ሲሆን ቫሪ ያደርጋል። ኔማቸውም የተለያየም ሊሆን ስለሚችል ግን ኮመን የሚያደርጋቸው እነዛን 25ቶችንም ወይም ደግሞ 30ውንም ተማሪ ኮምፒውተር ሳይንስ ዲፓርትመንት ነው። ስለዚህ ምን አረጋለሁ ማለት ነው? ኮመን የሚያደርጋቸውን ፕሮፐርቲ ወይም ደግሞ ቫሪያብል መርጬ እዚህ ጋር በቀይ እንደተጻፈ ስታቲክ። ስለዚህ ስታቲክ የሚጻፈው ከዳታ ታይፑ ቀድሞ ነው፣ ፎሎድ ባይ ዳታ ታይፕ፣ አዛ ቫሪያብል ኔም
አሳይመንት ኦፕሬተር ካለ አሳይመንት ኦፕሬተር አፕላይ እናደርጋለን፣ ከሌለ ደግሞ በሴሚኮለን እናደርጋለን። ኔክስት ስቴፕ ዊ ሃቭ ራይት ሪትን አወር ሜን ሜተድ ፐብሊክ ስታቲክ ቮይድ ሜን ስትሪንግ አርግስ። እዚህ ጋር አሁን ስታቲክ ሜን ፋንክሽናችንም ስታቲክ ሜተድ ነው፣ በኋላ ላይ ምንድን ነው የሚለው እናያለን። ስለዚህ አሁን ታርጌታችን ምንድን ነው? ከሜን ፋንክሽኑ ቀጥሎ ሁሌም በኦብጀክት ኦሪየንትድ ፊቸር የሚመጣው ሁሌም ምንድን ነው? ዊ ሃቭ ቱ ክሬት አን ኦብጀክት። ኦብጀክት ኢንስታንስ ኦፍ ኤ ክላስ ምን ማድረግ አለብን? ኦብጀክት ክሬት ማድረግ አለብን። ኦብጀክት ክሬት የምናደርገው ደግሞ ክላስ ኔም ፎሎድ ባይ ኦብጀክት ኔም፣ አዛ አሳይመንት ኦፕሬተር አለ ፎሎድ ባይ ኒው ኦፕሬተር፣ አዛ የክላስ ኔማችን አለ። እዛ ቅንፍን ከፍትና ከዘጋም በኋላ በሴሚኮለን እንዘጋለን። ስለዚህ በዚህ መሰረት ምን እናደርጋለን? አሁን ኤስ ዋን ምትል ኦብጀክት ክሬት አድርገናል። ስለዚህ ኦብጀክት ክሬት የምናደርገው ዋናው አላማ ምንድን ነው? እዚህ ጋር ያሉትን ቫሪያብሎች አክሰስ ለማድረግ ይሆናል። ሌትሲ መጀመሪያ አክሰስ ማድረግ የፈለኩት ዲፓርትመንት ነው። ስለዚህ ሲስተም ዶት አውት ፕሪንት ኤልኤን እዚህ ላይ አንድ ነገር እዚህ ጋ ኔም ዲፓርትመንት እዚህ ጋ አሁን ሲስተም ዶት አውት ፕሪንት ኤልኤን ዲፓርትመንት እዚህ ጋር በደብል ኮት ያለቻትን ዲፓርትመንት አልኩ። አሁን እዚህ ላይ ምን አድርግ ያለው ሜተ እዚህ ጋር ኢንስታንስ ቫሪያብሎችን ወይም ደግሞ ዳታ ሜምበሮች አክሰስ የሚደረጉት ኦብጀክት ኔም ዶት ዳታ ሜምበር ኔም ፎሎድ ባይ ሴሚኮለን ነው፣ ወይም ደግሞ ሜምበር ፋንክሽን ከሆኑ ኦብጀክት ኔም ዶት ሜምበር ፋንክሽን እዛ ቅንፍ እንዘጋና ከፍተን እንዘጋና ሴሚኮለን ስናደርግ ነው። እዚህ ጋር ግን ዲፓርትመንት የሚለውን አክሰስ ሳረግ ምንም ኦብጀክት ሳልጠቀም ነው። አያችሁት? እዚህ ጋር አሁን ምን አድርግ ያለሁ ምንም ኦብጀክት ክሬት ሳላረግ ዳይሬክትሊ ይችን ቫሪያብል ምን አድርግ ያለሁ አክሰስ አድርግ ያለሁ ምኑን በመጠቀም ክላሱን በመጠቀም ማለት ነው። ስለዚህ ስታቲክ ቫሪያብል አንድ ስታቲክ ኪወርድ የሚያገለግለው ምንድን ነው? ኦብጀክቶችን ሳንጠቀም ዳታ ሜምበሩንና ሜምበር ፋንክሽኑን ዳይሬክትሊ በክላሱ አክሰስ እንድናደረግ ይረዳናል ማለት ነው። ስለዚህ አሁን እዚህ ጋር ልክ እንደምናየው ዲፓርትመንት የሚለው ምንም አይነት ኦብጀክቱን ክሬት አድርጌ አይደለም አክሰስ ያደረኩት፣ ዳይሬክትሊ ነው አክሰስ ያደረኩት። ስለዚህ ለምንጠቀ ስታቲክ ብዬ ዲክለር ማድረጌ አድቫንቴጁ ምንድን ነው? ዊዛውት አን ኦብጀክት ዲፓርትመንት ምትላትን ቫሪያብል አክሰስ ማድረግ ችለናል። ሁለተኛው አክሰስ ማድረግ የፈለጉት ስትሪንግ ኔም ኤስዋን ዶት ኔም ኤስዋን ዶት ኔም። እዚህ ጋር አሁን ኦብጀክቱን ክሬት አድርግ ያለሁ ይችን እዚህ ጋር ኤስዋን ዶት ኔም የሚለውን ልክ አሁን ይችን ልክ እንደ ዲፓርትመንት ኤስዋንን ባጠፋት ምን ይላል ማለት ነው? ኢረር ነው የሚለው ነን ስታቲክ ዳታ ሜምበር አክሰስ እያደረገ ነው ብሎ ኤረር ጀነሬት ያደርጋል። ስለዚህ ስታቲክ ቫሪያብሎች ዊዛውት ኦብጀክት ዳይሬክትሊ በክላሱ አማካይነት አክሰስ ማድረግ የምንችል ከሆነ አድቫንቴጁ ይሄ ይሆናል። እዚህ ጋር ግን ኢንስታንስ ቫሪያብል ነው ኔም እና አሁን ኤች ኢንስታንስ ቫሪያብል ናቸው። ስለዚህ እነዚህ ኢንስታንስ ቫሪያብሎችን አክሰስ ማድረገው በክላስ ኦብጀክቱ አማካይነት ነው። ስለዚህ በዚህ መሰረት ኤስዋን ዶት ኤጅ ኤስዋን ዶት ኤጅ እና ኔም የሚባሉት አክሰስ ያደረኳቸው በኦብጀክቱን በመጠቀም ነው። ነገር ግን እዚህ ጋር ዲፓርትመንቱን ግን የተጠቀምሁት ምንድን ነው? ዳይሬክትሊ ክላሱን ነው የተጠቀምሁት። ስለዚህ ስታቲክ ኪወርድ ለዚህ ይጠቅመናል። ኦኬ፣ ሁለተኛው ስታቲክ ቫሪያብልስ ኤንድ ስታቲክ ሜተድ ላይ ስታቲክ ሜተድስ ነው የምንሄደው። ስታቲክ ሜተድ ላይ ኢፍ ዩ አፕላይ ስታቲክ ኪወርድ ዊዝ ኤኒ ሜተድ ኢትስ ኖን አስ ስታቲክ ሜተድ። ስታቲክ ሚል ኪወርድ ከሜተዱ ላይ ከጨመርንበት ስታቲክ ሜተድ ተብሎ ይጠራል።
A static method belongs to a class rather than an object of the class. አሁን static data members ወይም ደግሞ variables belong ያደረጉት ለclass ነው። በተመሳሳይ static methodsም belong የሚያደርጉት ለstatic static methodsም ለclass ነው rather than the object. A static method can be invoked without the need of creating an instance of a class. ስለዚህ static method automatically invoke ማድረግ እንችላለን without creating an object. Objectን ሳንጠቀም directly static method invoke ማድረግ እንችላለን. Let's see with an example public class static method. የቀደሙ static variable ላይ implement ተደርገው ነው ኮዱን የምንጨምረው string name አበበ እዚህ ጋር int age የሚሉት እነዚህ ሁለቶች instance variable ናቸው። instance variable ሁሌም access የሚደረጉት object create ካረግነ በኋላ object dot data member ብለን ነው እንደዚህ access የምናደርገው። static string department እዚህ ጋር static variable declare አድርገናል፣ value assign አድርገናል። ስለዚህ ይሄን ስናይ object create ሳናረግ ይችኛዋን attribute directly ምን ማድረግ እንችላለን ማለት ነው በክላሱ አማካይነት execute ማድረግ እንችላለን ወይም ደግሞ መጠቀም እንችላለን። ሌላው public method አለን። public method ሚል አንድ method አለ። public void my public method። ስለዚህ ይሄ my public method የሚለው የሜተዳችን ስም ነው። እዚህ ጋር ደግሞ የሪተርን ታይፕ ነው። እዚህ ጋር ደግሞ access specifier visible throughout the class ነው። ስለዚህ ይሄ class ይሄ method ምንድን ነው ያደረገልን? ከርሊ ብራሱን እዚህ ጋር ዘግቷል፣ ኦፕን አድርጎ እዚህ ጋር ዘግቷል። ስለዚህ ሲስተም ዶት አውት ፕሪንት ኤልን ፐብሊክ ሜተድስ መስት ቢ ኮልድ ባይ ክሬቲንግ አን ኦብጀክት ይላል። ፐብሊክ ሜተድ ኮልድ ባይ ክሬቲንግ ኦብጀክት። ስለዚህ ይችኛዋ ስቴትመንት ወይም ደግሞ ይችኛዋ ሜተድ ይችኛዋን ስቴትመንት ፕሪንት እንድታደርግልን ነው የጻፍ ነው። ሁለተኛው እዚህ ጋር ስታቲክ ሜተድ ሁለተኛ ሜተድ ጨመርነ static void my static method። አሁን እዚህ ጋር ምንድነው የሚለየው? እዚህ ጋር ስታቲክ ምትል ኪወርድ አለች። ሪተርን ታይፑ ተመሳሳይ ነው፣ እዚህም ጋር ተመሳሳይ ነው። እዚህ ሜተድ ነው ያለው፣ እዚህም ጋር የሜተድ ኔም ነው ያለው። ፕሪንት የሚያደርግልን ሲስተም ዶት አውት ፕሪንት ኤልን አይ አም ስታቲክ ሜተድ ካን ቢ ኮልድ ዊዛውት ክሬቲንግ አን ኦብጀክት። አሁን እነዚህን ሁለት ሜምበር ፋንክሽን አለን ማለት ነው፣ ወይም ደግሞ ሁለት ሜተዶች አሉ። እነዚህን ሁለት ሜተዶች አክሰስ የምናደርገው በምንድን ነው? ባይ ዩዚንግ ኦብጀክት ነው። ነገር ግን እዚህ ጋር ስታቲክ ስላለ ምን አናደርግም ማለት ነው። ያለ ኦብጀክቱ ይችኛዋን ሜተድ ኮል ማድረግ እንችላለን። ኔክስት ይህኛውን ኮድ እንየው። ፐብሊክ ስታቲክ ቮይድ ሜን ብለን ሜን ፋንክሽናችን ጽፈናል። ሜን ፋንክሽናችን ከጻፍነ በኋላ እዚህ ላይ ኦብጀክት ኤስ ዋን የምትል ኦብጀክት ክሬት አድርገናል። ኦብጀክቱን ክሬት ካደረግነ በኋላ እዚች ጋር እስከዚህ ያለው ስቴትመንት ቅድም ዲስከስ ያደረግነው ነው ዳታ ሜምበሮችን አክሰስ ለማድረግ የተጠቀመው ነው። እዚህ ጋር ዲፓርትመንት የሚለው ዊዛውት ኦብጀክት አክሰስ ያደረግነው ነው ስታቲክ ቫሪያብል ስለሆነ። እዚህ ጋር ደግሞ ኤስ ዋን ዶት ኔም እና ኤስ ዋን ዶት ኤች ኢንስታንስ ቫሪያብል ስለሆኑ አክሰስ የሚደረጉት ባይ ዩዚንግ ኦብጀክት ነው። ስለዚህ ኢንስታንስ ቫሪያብሎች ኦብጀክት ፎሎድ ባይ ዳታ ሜምበር ነው አክሰስ የተደረጉት። እዚህ ጋር አሁን እነዚህን ሁለት ሜተዶች አክሰስ የሚደረጉት ወይም ደግሞ ኤክስኪዩት የሚደረጉት ኢንሳይድ ሜን ፋንክሽን ነው። ከሜን ፋንክሽናችን ስለሆነ ምን ማድረግ አለብን ማለት ነው? ኮል ማድረግ ይጠበቅብናል፣ ወይም ደግሞ ኢንቮክ ማድረግ ይጠበቅብናል። ልክ ይችኛዋን ላይን እዩዋት። ይችኛው ላይን ማይ ስታቲክ ሜተድ እዛ በቅንፍ ከፈተና ቅንፉን ዘጋ በሴሚኮለን። ይችኛዋ ሜተድ ኮሊንግ ነው። ስለዚህ ይችን ስታቲክ የምትላትን ሜተድ እዚች ጋር ይችኛዋን ነው የጠራናት። አሁን ይችኛዋን ኮል ያደረግናት ኦብጀክቱን አልተጠቀምንም። ኮል ስናደርግ ምንም የተጠቀምነው ነገር የለም፣ የሜተዱን ኔም ብቻ ነው እንዲያደረግ ነው። ይሄ ኤክስኪዩት ሲዲ ይሆናል ወይም ደግሞ ኢረር ፍሪ ነው። ለምን እዚች ጋር ስታቲክ ብለን ዲክለር ስናደርግነ። ስለዚህ ስታቲክ ሜተዶች ምን ይደረጋሉ? ኦብጀክት ክሬት ሳናደርግ ዳይሬክትሊ ኢንቮክ ማድረግ እንችላለን። ዌራስ እዚህ ጋር ደግሞ ኤስ ዋን ዶት ማይ ፐብሊክ ሜተድ ሚላለን። አሁን ማይ ፐብሊክ
ዲፋይን ሲደረግ ወይም ደግሞ ዲክለር ሲደረግ ስታቲክ ሜተድ አልተጠቀምንም እዚህ ላይ እንደሚታየው። ስለዚህ ምን ማድረግ ምን መጠቀም አለብን? ኦብጀክት ክሬት ማድረግ አለብን ኢንቮክ ለማድረግ። ስለዚህ ኤስ ዋን ዶት ማይ ፐብሊክ ሜተድ የሚለውን መጠቀም አለብን። ሌላው ሜን ፋንክሽናችን ላይ እዚች ጋር ፐብሊክ ስታቲክ ቮይድ ሜን። አሁን ሜን ፋንክሽናችንም ስታቲክ ነው፣ ስታቲክ ኪወርድ ተጠቅሟል። ለምንድን ነው ስታቲክ ኪወርድ የተጠቀመው? ምክንያቱም ሜን ፋንክሽን ፕሮግራም ኤክስኪዩሽን የሚጀምረው ሜን ፋንክሽን ላይ ነው። ስለዚህ ሜን ፋንክሽን ደግሞ ኤክስኪዩት ወይም ደግሞ ኤክስኪዩሽን ፕሮግራም የሚጀምረው እዚህ ላይ ስለሆነ ኦብጀክት ክሬት ሳይደረግ ነው ፕሮግራም ኤክስኪዩሽኑ የሚጀምረው። ስለዚህ ምን ማድረግ አለብን ማለት ነው? ሜን ፋንክሽኑን ስታቲክ ማድረግ የሚያስፈልገው ለዚህ ነው። ኦብጀክት ክሬት ሳይደረግ ቀድሞ መጀመሪያ ላይ ኤክስኪዩት ማድረግ ላይኑን ሪድ ማድረግ ስለሚጀምር ምን ማድረግ አለብን ማለት ነው? ሜን ፋንክሽናችንም ስታቲክ ማድረግ ይጠበቅብናል። ይህኛውን ስታቲክ ሜተድ እና ስታቲክ ቫሪያብል የሚለውን ፕራክቲካሊ ኢምፕሊመንት እናደርጋለን። ኖትፓድ እንከፍታለን። ኖትፓዳችን ከከፈትን በኋላ ኮዳችን እንጽፋለን። ኮዳችን ታይማችን ዌስት እንዳናደርግ እዚህ ጋር መጀመሪያ ስታቲክ ቫሪያብሉን እንውሰድና ራይት እናርግ። እዚህ ጋር ክላስ ኔማችን መቀየር ከፈለግን መቀየር እንችላለን። ለምሳሌ ስታቲክ ቫር፣ ስታቲክ ቫር ብያለሁ። ስለዚህ እዚህ ካረግን በኋላ ምን ማድረግ አለብን ማለት ነው? እዚህ ጋር ሁለት ቫሪያብሎችን የመጀመሪያውን ቫሪያብል ዲክለር አድርጌያለሁ፣ ቫሊዩ ማሳይን አድርጌያለሁ። እዚህም ጋር ሁለተኛ ኤጅ ኤጅ የሚላለ እነዚህ ሁለቶች ኢንስታንስ ቫሪያብል ናቸው። እዚህ ጋር ያለው ቫሪያብል ደግሞ ስታቲክ ቫሪያብል ነው። ዲፓርትመንት የሚለው ቢኮዝ ኢት ዲስክራይብ ዘ ኮመን ፕሮፐርቲ ኦፍ ኦል ኦብጀክትስ ስቱደንት ለምሳሌ ቢሆን ክላሱ። እዚችኛዋ ጋር ደግሞ ሜን ፋንክሽናችንን ዲክለር አድርገናል ወይም ደግሞ ጽፈናል። ከሜን ፋንክሽኑ ቀጥሎ ሁሌ የሚጻፈው ኦብጀክት ነው ክሬት የሚደረገው። ኦብጀክት ክሬት ሲደረግ ደግሞ እንዴት ክሬት እንደሚደረግ ክላስስ ኤንድ ኦብጀክትስ የሚለው ቱቶሪያል ላይ አይተናል። የሚቀጥለው እዚህ ጋር ደግሞ ኦብጀክቶችን ወይም ደግሞ ዳታ ሜምበሮችን ዳታ ሜምበርስ ኦፍ ዘ ክላስ ብለው ይጠራሉ። እነዚህን ዳታ ሜምበሮች አክሰስ ለማድረግ ምን ማድረግ አለብን? ኦብጀክት ክሬት ማድረግ አለብን። በኦብጀክቱ አማካኝነት ነው አክሰስ የምናደርገው። ስለዚህ መጀመሪያው ሲስተም ዶት አውት ፕሪንት ኤልኤን ወይም ደግሞ ሜሴጃችን ዲስፕሌይ ሲያደርግ ማድረግ ስንፈልግ ምን ይላል? ሲስተም ዶት አውት ፕሪንት ኤልኤን ዲፓርትመንት እዛ ኮንካትኔት ያደረግና ዲፓርትመንት። ስለዚህ እቺ ዲፓርትመንት የምትላትን አክሰስ ያደረኳት ኦብጀክቱን ኤስዋን የምትባላትን ኦብጀክት ሳልጠቀም ነው። ስለዚህ ዳይሬክትሊ ቫሪያብሉን ክላሱን ተጠቅሜ አክሰስ ማደርገው ከሆነ ስታቲክ ቫሪያብል ሆኗል። እዚህ ጋር ሁለተኛው ጋር ደግሞ ስታቲክ ቫሪያብል አይደሉም ኢንስታንስ ቫሪያብል ናቸው። ስለዚህ ኢንስታንስ ቫሪያብሎችን ደግሞ አክሰስ ማድረገው ክላስ ኦብጀክት ኔም ዶት እዛ ኔም ኦፍ ዳታ ሜምበር ነው። እዚህ ቀጥለን ሜን ፋንክሽናችን እና ሜታዳችን ክላሳችን ዘግተናል። ይህም ፋይላችን ሴቭ እናደርጋለን። ፋይሉን ሴቭ ስናደርግ ሁሌም ክላስ ኔማችን ጋር ተመሳሳይ መሆን አለበት። ዶት ጃቫ። ስለዚህ ኮዳችን ኒው ቮሊዩም ኤፍ ጃቫ ኮድ የሚለው ላይ ነው ሴቭ የተደረገው። ሴቭ ካረግነ በኋላ ኮማንድ ፕሮምፕት ኦፕን እናደርጋለን። ኮማንድ ፕሮምፕታችን ኦፕን ካረግነ በኋላ ፋይላችን የት እንዳለ ሎኬት ማድረግ አለብን በዩዚንግ ቼንጅ ዳይሬክተሪ ኮማንድ። ኤፍ ድራይቭ ላይ ጃቫ ኮድ የሚለው ፎልደር ላይ ነው የኛ ጃቫ ኮዳችን ያለው። ስለዚህ ጃቫ ሲ ኮምፓይል ስናደርግ ጃቫ ሲ ፎሎድ ባይ ፋይል ኔም ዶት ጃቫ። አሁን ኤክስኪዩት እናደርጋለን ጃቫ ፎሎድ ባይ ክላስ ኔም ኢንተር ዲፓርትመንት ኮምፒውተር ሳይንስ ኤስ ዋን ዶት ኔም አበበ ኤስ ዋን ዶት ኤጅ 21 ይላል። አሁን አውትፑታችን ትክክል ነው። ሌት ሰይ እኛ አሁን እዚህ ጋ ዲፓርትመንት ነው የሚለው እዚህ ጋ አሁን ያለ ኦብጀክት አክሰስ ማድረግ በሞከር ኤስ ዋን ዶት ኔም ወይም ደግሞ ኢንስታንስ ቫሪያብሉን ስታቲክ ያልሆነውን ቫሪያብል አሁን ኔምን አክሰስ ማድረግ ፈለጉ ዝም ብዬ ማለት ነው ዊዛውት ኦብጀክት ምን አይነት ኤረር ጀነሬት እንደሚያደርግ እንየው።
جافا سي دوت جافا ايوه زي جا ستاتيك بار at line 9 error none static variable name cannot be referenced from static context system.outprintln s1. ይች ላይ ስለዚህ ነን ስታቲክ የሆነ ቫሪያብል አክሰስ ለማድረግ እየሞከር ህሌ ነው ብሎ ምን ያደርጋል ኤረር ይላል። ስለዚህ ሁሌም ኦብጀክት ክሬት ሳናደርግ አንድን ዳታ ሜምበር አክሰስ ማድረግ ብንፈልግ እና ኦብጀክቶችን ኮመን ፕሮፐርቲ ዲስክራይብ የሚያደርግ ከሆነ ይህን ቫሪያብል ምን ማድረግ እንችላለን? ስታቲክ ማድረግ እንችላለን። ሌላው ሁለተኛው አፕላይ የምናደርገው ስታቲክ ሜተድ ነው። ስታቲክ ሜተድ አፕላይ ስናደርግ ስታቲክ ሜተድ አፕላይ ስናደርግ እዚህ ጋር ምንድነው ያደረግነው? ሁለት ሜተዶችን እየጨመርነው። ስለዚህ ሁለት ሜተዶችን ስንጨምር ለመጀመሪያውን አንደኛውን እናምጣና ስታቲክ ሜተዱን መጀመሪያ እናምጣው። ስታቲክ ሜተዱ ሁሌም ከዳታ ሜምበሮች ቀጥለው ነው ሜተዶች ዲክለር የሚደረጉት ወይም ደግሞ ዲፋይን የሚደረጉት። እዚህ ጋር ጻፍነ ስታቲክ ቮይድ ማይ ስታቲክ ሜተድ እዚህ ጋር ኤኒ ኔም መጻፍ እንችላለን የሜተዳችን ስም። ከዚህ ቀጥለን ኤክስኪዩት የሚያደርገውን ስቴትመንት ምን ነው? አይ አም ስታቲክ ሜተድ ካን ቢ ኮልድ ዊዛውት ክሬቲንግ አን ኦብጀክት ኦብጀክት ክሬት ሳትደረግ ነው እንዲማረግ ፕሪንት የሚደረግ ሚል ላይን ኦፍ ኮድ እነው የፈለግ ነው። ልክ ከዚህ ጋር አሁን ይህን ካረግነ በኋላ ምን ማድረግ አለብን? ሜተዱን ኮል ማድረግ አለብን። እዚህ ጋር ልክ ምንድነው የምናደርገው? ጀስት እንደዚህ አድርገናል። አሁን ይችኛዋ ሜተድ ስለሆነች ሜተድ ስለሆነ ምን ማድረግ አለብን ማለት ነው? s1 ዶት እንደዚህ ነው አክሰስ የምናደርግ የነበር ነው። ግን እዚህ ጋር ስታቲክ ብለን ዲክለር ስላደረግነ ወይም ደግሞ ዲፋይን ስላደረግነ ስታቲክ ብለን ሜተዱን ዲፋይን ካደረግነ ምን ማለት ነው? ኦብጀክት ክሬት ሳናደርግ by itself invoke ማድረግ እንችላለን ክላሱን ተጠቅመን ነው። ስለዚህ እቺኛውን ሪሙቭ እናደርጋለን ሴቭ እናደርጋለን ፋይላችን java c እዛ ፋይል ኔማችን እናመጣለን java እዛ የክላሳችን ኔም እንጽፋለን s1.name አበበ age 21 I am static method can be called without creating an object ይላል። አሁን ልክ ከዚህ ላይ እንዳለን let's see public እናርገው ይሄን method ከማምጣት okay sorry እዚህ ላይ ማለት ነው ይችን static remove ብናረጋት public ይሄን method አሁን እንደዚህ ብናረገው static ከሌለው ምን ማድረግ አለብን ማለት ነው? እዚህ ጋር በኦብጀክት ነው አክሰስ የምናደርገው። አሁን ኤረር ጀነሬት ማድረግ አለበት። ሴቭ አድርገናል ጃቫ ሲ ያው ስታቲክ ቫሪያብል ኤለን ነን ስታቲክ ሜተድ ማይ ሜተድ ካን ኖት ቢ ሪፈረንስድ ፍሮም ስታቲክ ኮንቴክስት። ይቺ አሁን ማይ ስታቲክ ሜተድ የሚለው ስታቲክ ሜተድ ስላልሆነ ምን አይደረግም ይላል? ሪፈረንስድ አይደረግም ኤረር ይላል። ሶ ስታቲክ ሜተድ ካረግነው ግን እዚህ ጋር ምን ያደርጋል? ስታቲክ ካረግነው በቀላሉ ቁራን ማድረግ እንችላለን። ስለዚህ ኢምፖርታንስ ኦፍ ስታቲክ ኪወርድ በዚህ አይተናል። ቫሪያብሉ ጋር ሜተዱ ጋር አፕላይ ሲደረግ ምን እንደሚሰራ በዚህ መሰረት አይተናል። በሚቀጥለው ቪዲዮ what is constructor and types of constructor in java with its practical implementation እስከምንገናኝ ሰላም ሁኑ።